ሽሮ 10% አልኮል አለበት ጨጓራ ይሞላል አንጂ ይበጥሳል ኩላሊት ያሳብጣል ሚላን ዶክተር ይጥፋል ነው ያለ ምን ሊያስሮጥ ይችላል ሽንት ወይ ጉድ እንደ ሽንት ኮሚያስ እንደ ኮሚያስ ሮጥ ወይ ኡሙ ቤቲን ብዬ አንሽየ ኖርኩኝ የቤት እንስሳ ኖሮ ያውቃል ጃንድ እሞክራለሁ እስካሁን አልተሳካል አያች ተማራለሁ ጣም ብሎ ነው የቆየሁት ወይኔ በላቸው ወይኔ በላቸው ወይኔ በላቸው ወሬው What's up everyone? እንዴት ናችሁልኝ? ሁሉ ሰላም ሁሉ ፋፈሽ? እኔ በጣም ደህና ነኝ። ሰሞኑን ጠፍቻለሁ። ተጠፋውበት ይቅርታ ጠይቃችኋለሁ። ከዚህ በኋላ በሽነኝ አልጠፋም። በየቀኑ አዳዲስ ቪዲዮ ይለቀቃል። እንዴት ናችሁልኝ ቤተሰቦቼ? ሁሉ ሰላም ሁሉ ፋፈሽ? በጣም ናፍቃችሁኛል። ረጅም ጊዜ እንግዲህ ተለያይተን ቆይተናል። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ አሪፍ ቪዲዮችን ከዛም ሰብሰብ አድርጌላችሁ መጥቻለሁ። ሪአክት እያደረግን አብረን ዘና ፈታ እንላለን። መሳቅ ከፈለጋችሁ ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከመጨረሻ ተመለከታችሁ አብራችሁ ዘና ፈታ ማለት ብቻ ነው። ቤተሰቦቼ እንደተለመደው ቪዲዮን እያያችሁ አንድ ቪዲዮ ካሳቃችሁ በታማኝነት ሁላችሁም ላይክ ታደርጋላችሁ። የተሰማችሁን ሀሳብ አስተያየትም ኮሜንት አድርጉልኝ። ለዚህ ቻናል አዲስ ሆናችሁ እናንተም ቻናሉን ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ ይመቻችሁ። ምን የተረገሙ ልጆች ናቸው? ምግብ ለመብላት አንተ ሻውንስ ምን ያረክ ነው? ወሽ አረበናታችሁ አረበፈጠራችሁ ይዱልኝ። እሺ እንዴ ነው ምንግዳ አስተባለኝ? ጋሼ መግቢያቱን አሳዩ። የሶማነ ታቃል አንዲማ ጠይሮ ማለት ማዘር እርሶስ ልጃሉንም ልጄ አረ ልጅን አምጥላ። ኑሽ ቁጭ በል። ምን ይምጣ ታዲያ? እኔ በየነ አንተ ማዘር እርሶም ሲም እንደሚያስንከርልኝ ወይኔ ቱፓክ ምን ታረጋለህ? እዚህ ቁጭል ምን ታረጉ ነው ገባችሁ? ለሙሽራ ነው ዘፈን ይህንን ቪዲዮ ስታዩ ምን ትዝ አላችሁ? እኔ የወንዶች ጉዳይ ነው ትዝ ያለኝ። ያ ድንኳን የሚሰብሩበት ፓርት አለ አይደል? እሱ ነው ትዝ ያለኝ። ቤታም ሽቼ ስገባ አንተን በአጋጣሚ ማለት ነው። እሺ በቃ ጉዳይ የት ሆነ ነው መኪና የገጨ? ለጋር ስቴዲየም ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ከኛ ዋል ቀምስን ምግብ አልቀምስን በቃ በብሉቱዝ ብቻ ማለት በብሉቱዝ እንግዲህ አሁን የኔ ልጅ አለ ገና 10 ምናምን አመት ሆኖ በጣም ኃይለኛ ሌባ ሆነብኝ። ሸራ ማሰረገ መዳመጣው እንደዚህ አድርጌ አሰርኩኝ። 30 ምናምን ሜትር ዋ ጉድጓድ ውስጥ ነው ጨመረ። ታምንም ባታምን ምን እርግጡ ነው የምነግርህ። እንደዚያ ዋሽቼ ምን ብዬ ያደለ ኧረ ፋዘር ደርሶ ውሃው ነክቶ 38 ሜትር ጉድጓድ አውጥቼ ውጭ አውጥቼ ምን ይታያል ውስጡ ስል ጨልሟል አለ። በእውነት መንገድ ካልሄድክ የፊት መንገድ እንደዚህ ነው የሚጨልመው። ተጠንቀቅ ፋዘር። የምራቸውን እኮ ነው ይሄ። ምን እንለዋለን? አስተማሪ የግድያ ሙከራ። ይሄ አስተማሪ የግድያ ሙከራ ነው እንጂ ደግሞ እኔ አልዋሽም እያሉ ነው ፋዘር የሚያወሩት። ልጁን ገለው ነው ያስተማሩት። ገለውት ማለት ነው። በየቀኑ በርካታ ሰዎች የሚሞቱባቸው የዓለም ሀገራት ዝርዝር ይፋ ሆኗል። በዚህ ዝርዝር ውስጥ ኢትዮጵያ ተካታለችም። በቀን ውስጥ የሁሉ ሰው ከሞተ ታዲያ እኛም መሞቻችንን አናውቅምና ለንስሐ ሞት ያብቃን እያልኩኝ ዝርዝሮቹን ልንገራችሁ። በመጀመሪያ ደረጃ የተቀመጠችው ቻይና ስትሆን በዚህም በአንድ ቀን ውስጥ ብቻ ወደ 31900 ሰዎች እንደሚሞቱ ተገልጿል። ህንድ ደግሞ እንደዚሁ 26100 ሰዎች ይሞታሉ በአንድ ቀን ውስጥ። ቀጣዩ አሜሪካ ነች። በአሜሪካም 8341 ሰዎች በአንድ ቀን በአንድ ሌሊት ብቻ ይሞታሉ ማለት ነው። ናይጄሪያም እንደዚሁ በዚህ ዝርዝር ውስጥ አለች። 7400 ሰዎች በአንድ ቀን ውስጥ ይሞታሉ። ቀጣዩዋ ኢንዶኔዥያ ነች 5900፣ ሩሲያ 5100፣ ፓኪስታን 4400፣
ጃፓን 4200 ብራዚል 4100 ጀርመን 2800 ኢትዮጵያ በ14ኛ ደረጃ ላይ እየተቀመጠችው በዚህም ታዲያ በኢትዮጵያ ውስጥ በአንድ ቀን ውስጥ ብቻ 2126 ሰዎች እንደሚሞቱ አሁን ላይ ከወጣ መረጃ ለመመልከት ይችላል። ምን አስተያየታላችሁ? ሐሳባችሁን በኮሜንት አሳውቁኝ። መልካም ቀን። እንዴ በቀን ሲነገር ይከብዳል አይደል? የቻይና ሌላ ታሪክ 30 ምናምን ሺህ ሰው በአንድ ቀን ነው የሚሞተው። በአንድ ቀን ኢትዮጵያ ራሱ 2000 ምናምን ሰው በአንድ ቀን በቃ በ24 ሰዓት ውስጥ 2000 ምናምን ሰው ይሞታል። በጣም ነው እንዲህ በቁጥር ሲቀመጥ በቀን ሆኖ እንት ሲል ያስፈራል አይደል? ግን ስንት ሰው እየተወለደ ነው የሚለውን ያው እሱ ደግሞ የሚወለደው የትናይት ለዛ ነው። ምን ሊያስሮጥ ይችላል ውሻ? 2/3 ማርፈድ 2/4 አልተመለሰም። ምን ሊያስሮጥ? እሺ ሽንት ወይ ጉድ! እንደ ሽንት ከመስ እንደ ኢኮኖሚ ያስሮጥ ነው በደም ማጥሮት ይዞዘ ደሞ ሰው ሳላ የሚላችሁ ብዛቱ እንዴነት አለ አለን ና ላሳልፋለችን እንዳናገባ ያሉ ነው። ሰምተሻል? ቀዳሙኝ ይቀደም ይሄው ምንድነው ያስገረመሽ? ጽብ ኮሜንት ያልብብሻት ምን ያስገረመሽ? ድምጽሽ ሚል አስተያየቶች አሉ። ድምጽሽ ምን ሆናሉ? ቮካል ያስፈልገዋል። ጫካ ውስጥ ሄደሽ ባሌ ዋሽንቱ ረኛ ወፎች መርግ በከንትሩል ተጣጣጣ ምን ምን አለባችሁ? ማስተንግድ አለብሽ። እንደዛ ደሞ ስልሽ ጉሮሮሽን ሰንጥቶ አይደለም። ምን ሊያስሮጥሽ ይችላል? ውሻ ውሻ ዘዶግ። ምን ሊያስሮጥ ይችላል? እብድ። አባውሳት ሁሉም ሰው ስላበደ ማንንም አያስሮጥ። አክዘርበለ ኛማ አሁን ነው የለበስኩት ይላል። አይነሳነት ሁሉም ሰው ስላበደ ዘሮ ራካው ነበርኩት እኔ። እብድም ይፈራ የለም ሁሉም አብዶ አለ። ሽሮ 10% አልኮል አለበት። ጨጓራ ይሞላል አንጂት ይበጥሳል ኩላሊት ያሳብጣል ሚላን ዶክተር ይጥፋል ነው ያለ። ጧት ሽሮ ምሳሽ ነው እራት ሽሮ ጧት ነው ከተደርጎ ሽሮ ወይ ወይ አንጂ ከሽሮች ሌላ ደግ ወጣ ያለሽ አታቀምጾም ምጀለት በሽሮ አትምጣብን። ድስቷን ግን አይታችሁታል? ልፍጥ ያለሽ ድስት ነች። ሰላም አደረጃችሁ? እንዴት አደርከልህ? ሰላም ነው። ጆሮ ብዙም አይሰማም። ዛሬ ደግሞ ይፈጣሪ ሰላም ተማመልሱልኝ። ምን አጠፈው? ሰላም ብለናል ቆየን። ሰላም ካልን አልሰማሁም። ይቅርታ ይቅርታ። አወካቸው ጋሽ በዳዳ? ጋሽ በዳዳ ታሟል አሉ በጠና ጋሽ። አትሰዳደቡ የምባለ ታረዳን እንጂ ጋሽ በዳዳ ትልቁ ሰውዬ ታሟል አሉ። እንግዲህ መቀመቅ ከጀመራችሁ በኋላ እናንተ ሰዎች ባልጓቸዋል። ቀለናት ጋሽ በዳዳ ታሟል ዳቦ ቤት ትልቁ ሰውዬ ጋሽ በዳዳ ያማቸዋል። ደ ተዉ። ትልቁ ሰውዬ ዳቦ ቤት አላቸው ጋሽ በዳዳ። አረ ተረጃን ምንድነው? ትልቅ አበል ትልቅ ፈጣሪ ነው ተረጃን። ትልቅ ጋሽ በዳዳ ዳቦ ቤት አላቸው ትልቁ ሰውዬ ጋሽ በዳዳ ታሟል። ጋሽ በዳዳ በጠና ደግሞ አው ጋሽ ወዳጃ ምን ያባት ምን ሆኑ ምን ሆኑ ታሟል። ወይኔ ያባ ምርጥዬ ነኝ እኔ። ይኸውልህ የዛሬ 70 ዓመት አንድ ላይ ነበር ከጋሽ ወዳጃ ጋር የምንነፋው። ምን ሆኑ አሁን በእናትህ ምርጥዬ ናቸው። በጣም ታሟል። ዳቦ ቤት ያላቸው አሉ። ገብተህ ጠይቃቸው። አንተ ስለምትዘገይ ገብተህ ጠይቅ። እኔ ምንም ልጁ አልፋታ ብሎኛል። እየሰማችሁኝ ነው? ማን ነው? በቃ ልጁ አልፋታ አለኝ። እኔ ከኔ ጋር አብረሽ ካልሆንሽ፣ ከዚህ በኋላ ፍቅረኛ ካልሆንሽ ምንም አልፋታሽም እገልሻለሁ ብሎኛል። በቃ ጉዳይ ነው የሚገለው። እንደዚህ አይነት ወንድሞች እንደ አልነገርሽም እኮ። እኔም እኮ እናንተ አላችሁ ብዬ ነው። ልብ ተሰምቶ ደግሞ ከሰዓት ቀጥሮኛል። ዛሬ ከሰዓት ቀጥሮኛል። አቅመሽ ታገኘዋለሽ እናገኘዋለን። ይህን ከዛ ቀሬታውን የሚወጣው መንቁርቱን ይዤ አደራችሁን ጥላችሁን እንዳትሄዱ። እሺ እንዳትደስ ሲመጡ ማለት ነው። ባንም ታረጋሽ ጠረሻለሽ። ኦኬ ፈተና ነው ነገሩ። ያራዳ ዘኔ ቆዳውን ነው የምሞሸልቀው። በቃ ለሬታውን ተረጋጋ አባቴ። ለምን የምሞገው? እየመጡ ነው እየመጡ ነው። በእናት እንዳገልኝ በእናት። እኔ ካንተ ውጪ ሌላ ወንድ አላውቅም። በእናት እንዳገልኝ በእናት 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 ፋሬዳናቱ ቀጣይ እንገናኛለን። ታያላችሁ ፋሬዳናቱ ብሎ በመጡበት እነሱ
አንቺ ይላ ባዘን ላይ አዘን ይበረታሽ ነው አይደል? ይበረታው ነው እኔ ይበረታ ይሄ ፈጣሪ አመጣውን ምንም አላውቅም። አሜን ብለ መቀበል ሌላ ትብ ያስፈልግ ምንም ትብ ቤተሰቦች እንዳላለቁ አይደል? አዎ አንድ ሰው ቃል ቀረ ማለት ሙሉ ርግፍ እኮ ነው ያለው። እኔ ግን የሚቆጨም እንደሆነ ታውቃለህ? ያውጣው ትምጭ በለቱ ገበያ ቢመነዘር 3 ቪትስና አንድ ላይ ገዘ በጣም አላም ሲያወጣ ነው ያስቀጣው ለለክሰው ድምተው እንደምስ በጣም ይበላ ህዝብ አታሳውቀው እጁን ራሱ በሽጓን የሚታጠብ እኮ ውጭ አቀማመጥ ያስታውቃል። እንቱ አታስ አልዘጋል ቀርም በበላውት ብር ወሃል ዘዝ በቃል አልፈጠንም ነገር ወይ እኔም ቀደም አንድ መኪናዋ ለቁሶ ቤት አምጣ ለምሳ እንደሚደርስ አርገ እዛው በተበላው ነው ልክ አይደለም አርገ የትኛው አልዘጋ ተሳስተሃል ኬሻና እንትና ይቅርታ አንድ ይቅርታ ቶቶ ወይ ቃንዴ መልሼል ደውል የሆነ ስተት አለ መስመር ላይ አንድ ቀመልሼል ደውል ባይሆን እኔ ዘጋው ሲያስጠላ ምን ይመስላል በቃ ዚክ ምን ለምፈራንተ እኔ ወለት ይሄን ምን ነገር አልፈልኩ ነበር ግን ያ ጠይቀሽኝ ስለሆነ ተሳቢን በሙሉ ያስፈራኛል ተሳቢን ሰሳ ለማን ነው ተሳሪ አትሊስት 3 ተቀስ እነ አይንት ከባ ተቀስ ተሳሪ አላይ በቃ ብቻ እንግዲህ ተሳቢው ነው ማክሊም መጫት እናንተ ቤት ይሳባሉ ይሁነት ባኑ ከመቼ ወዲህ ነው አይጥ ተሳቢን ሰሰዩ ነው ተው እንጂ ዘውት ትርሽ ይችላል እናንተ አንተው ይወጣለህ ሁለተኛ አይን እንዳለ እኔ አይነን አላየውም ከዚህ በኋላ ጭስ ካንተ የተረፈኝ እንደ እንሰት በየቦታው የተከልከ ልጆች ናቸው አረ ተው እባክህ አንተ አባት ናቸው ቢያንስ ማን ነው አባት እነሱ ነው ወላጅ እኮ ነው ሽንቱ እኮ ነው ጭስ ተው ምን አለ የሽንት ቤት ሽንቱ ሆኜ በቀር አንነገር ልንገር እኔ ደህነቱን አወረሰኝ ገጠር ካለው መሬት ወርሳለሁ ብዬ ነበር ስማ ከአስር ሚስት 17 ልጆች ወልዶ የምር ነው ተው አንተ እኔ እኮ ምስኪን ነው ይመስሉኝ እኮ ማዘር አረ ፋዘር ይኸውልህ እንደ ዲዲቲ የዘራረጉን በየቦታው አፍሶ ይሄን መደዳው ከዚህ አንስተ እዛ ጫፍ ድረስ ቀምጦቹ ናቸው አረ እባክህ ሜላትን አውቃት አይደል ሜላት እቺ ጎረቤታችሁ እንዴ አውቃታለሁ እሷን እንዴ እቴ ነች የምር ሜላት እቴ ነች እሱ አይሁን በላቸው ያ የማህይም መጀመሪያ ከሱ ጋር በስጋ አላስተሳሰረኝም ወንድም ያልሆነም በላቸው የምሬን ነው እናቱ እንዳታለክስ ጨስ እታጉ እዚህ መታጠፍ ያላሉት ጠላ የሚያወጡት እኮ እንዴ ስለ እነሱ ልነግር እታጉ እህት ናቸው ቤተኛው እድሜ ነው እታጉን የሚያደርሰው እንጀራ እናቴ ነች እንጂ የምርህን ነው ታዲያ 17 ቤሶስ አሉ ቬንት ይደፈነ አረ ጭስ እታጉ እኮ የኔም ማዘር እኮ ነች እታጉ እኔ ብሮ እዚህ ወንድም አገኘ ብሮ ማንም ይሁን ማን እኔ በቤተሰብ ላይ የመጣ ሰውን ጤነኛ ሆነ እንኳ ብታገኘኝ አውሬ ሆኖ ለመቀየር ሰከንድ አይፈጅም። እውነት ነው ማይክሮ ሰከንድ ነው እንጂ ወዲያው ነው መቀየረ። ቤቲን ብዬ አንሺ የኖርኩኝ መግባባት ካቃተን ቆይ ምን አተረፍኩኝ ልለይ ባስብም ብዙ ተጨንቄ ፍቅር ምርጫ ሰጠኝ እንዳሌ ድርቄ ግልጻይደሉ የኔ ህይወት ቬሮኒካ ምን እሺ ነው ሜካፑ ከዛ ደግሞ ባክግራውንዱ ምንድነው አሊያ ሸንሽምራ ጌጌሴን ቢራገላ ጋራኮ ጀባዱጋ ሹሩቤን ጋሪቴ ወለጋ የሊጣ ቢፍቱ ዳካንጊቤ ኮንኮላቴ ወለምኔካ ሹሩቤ
garandi de tokoyade garito ningarite gegese miragala garako jabaduka ልጅ ማይክና ቴዲዮን በተመለከተ ምትጣሉ ሰዎች ይበልጣል ይበልጣል ያኖራ ፐር የኖራ ፐር ምናም ምትሩሶች ተገርሙኛላችሁ ማንንም ይጀምረው ምን አገባንኛ ቆይ የፈጠሩልን ነገር ምንድነው ኒ ማይገባኝ ኒኩለር ነው ምንድነው የፈጠሩልን ነገር እስቲ በስማም እኛን የሚጠቅም ነገር ለሀገርም የሚጠቅም ነገር የፈጠራችሁ ይመስል እኔ ነኝ የጀመርኩት ትላላችሁ ለእናንተ ለራሳችሁ ራሱ ብርቆ ነውባችሁ በራፕ ትጣላላችሁ ስልቱ ነው ብያችኋለሁ እኮ ስልቱ ነው የሙዚቃው ስልት ነው ራፐር ባይሆኑ የሚጮቱት ሙዚቃ ሂፕሆፕ ምናም ባይሆን ልጅ ማይክና ቴዲዮ አይጣሉም ሁሌ ምክንያቱም ራፐር ስትሆን ልትዘፍን የምትችለው ስለራስህ ጉራ ወይንም ካልሆነ ደግሞ ስለሆነ ግለሰብ ነው ከውጭ ሀገር አንስቶ እስከ ሀገር ውስጥ ያሉት ራፐሮች ልክ የሆነ ዘፈን ልክ የሆነ መልእክት ያስተላልፉ ምክንያቱም የሙዚቃው ስልት ነው የሚያስገድዳቸው ታቃለ እንደ ጠንቋይ ነው የሚያስገድዳቸው ድሪል ምናምን ሲሆን መልእክቱ ልክ አይሆንም ጠቃረጋውallo በሳንጃና አይነት ነገር አለበት ልጅ ማይክና ቴዲዮ ባህላዊ ዘፋኞች ቢሆኑ ይጣላሉ እኔ ነኝ የጀመርኩት ምናን ይላሉ የሬጊያ ቀንቃይም ቢሆን ይላሉ መኮንን ብሏል ዘለቀ ገሰሰ ብሏል እኔ ነኝ የጀመርኩት ምናን ለጆኒ ራጋ ምናምን ብሏል አላሉም እነ ቴዲ አፍሮ እነ ኤፍኤም ታምሩ ሲክሰምት ታቃለ ጥላውን በፊት እኔ ነኝ ያመጣሁት ሲክሰምት ታቃለ የመጣው ከውጭ ስለሆነ ነው ከውጭ ወረስ ነው ያላ የሆነ እንደ ታሸጉ ምግቦች ናቸው ልክ አይደለም ሲጀምር ራ ፒፓፕ ምናምን ታቃለ ከውጭ የመጣ ነገር መልክቱ ልክ አይደለም ወይ ያጣላል ወይንም ደሞ ስለራስ ብቻ እንደ ቤት የመጣ እንግዳ ይመስል ስለራስ ብቻ አልበም ታወጣለህ ከፈለክ በራስ ሙድ ነው የምትሆነው ተናካሽ ነው የሚያደርገው ምክንያቱም የሙዚቃው ስልት ተናካሽ በኋልተኛ ነው የሚያደርገው ወይ ይሄን የሚያልሳት አለኝ ወይ ይሄን ያን መኪና አለኝ ወይ ብቻ ጉራ ነው ነክሪስ ታይጋ ምናምንም ታያችሁሳ እዚህም ስትመጣ ልጅ ማይክና ቴዲዮ እስከዛሬ ተጣሉ ነው ግን ልንገራችሁ ጥቅስቴ ነው ተነጋግረው ነው ይሄ እንዳለ WWE አፍተርበርን እኔ ጽየመን ስመታ አንተ ጸጉሬን ይዘት አጋጨኛለ ምን አንተ ባብሎ ተነጋግረው ነው ቴዲዮ አልበም ሊያወጣ ሲል ያወራል ከልጅ ማይካ ግደልን ካላወራ የሸቤውን የቂሊንቷን ልጨምራት እንዴ ምናን ሲለው ፈታ ፈታ ቀጣ አልበም ላይ እኔ ላካታት ነው ምን አንተ ባብሎ ነው ባይሆን ዝም ብለ እኔ ነኝ የጀመርኩት በል እኔም ቀጣይ ስመጣ እኔ ነኝ ስለምል ምን አይነት ነገር የተባባሩ ተነጋግረው እኮ ነው ምን ሆነ እንዴ ከሚኪዮና ቴዲዮ በላይ የሚገናኙ ሰዎች እኮ ናቸው ልጅ ማይክና ቴዲዮ እኛ ላይ እኮ ነው ሙድም ይዙት በጉጉት ሁሉ እንደጠብቅ ነው ግን በቃ እናንተ መጀመሪያ እመኑ ማን አሸናፊ እንደሆነ ምክንያቱም የኢትዮጵያ ህዝብ ጉዳዩም አይደለም ሆነ አለ ዮናስ ገለልተኛ የሆነ ሙዚቃ አውጡልን የቤትንሳ ኖሮ ያቃል ጃንድ አመከራለሁ እስካሁን አልተሳካልኝ ስለሆነት ነው የቤትንሳ አሁን ሞክራለሁ ከልጅነት የጀመረው ሙዚቃ ነው እንዴ እኔ እኮ ጥያቄ ለመወለድ ሞክራለሁ አይደለም የቤትንሳ አንድ በጣም ቆንጆ የሀገር ቤት ውሻ አገኘሁ አሁን ውሻ ስመር ይሄ ጀርመን እና በጋዙል ሊሰጡኝ አይ አይደለም መንገር ላይ ራስ ያቋሉ አንድ ጊዜ ምን አይነት አጋጠመኝ መሰለ እናቲቱ ተከትላ ወደ ሰንሰልስት ገባ ቡችሎቹ ተከትለው ሲገቡ አንደኛው ቆመ ተጠጋሁት ቆማል እንዴ ቁጭ አልኩኝ ያስኩት ወደ ቤት ገባ ይሄ ውሻ የኔ ነው ዳንጎቴ ብየዋለሁ ብዬ ዳንጎቴ ይባል ውሻ ማለት አደር አንኔ እንትን ስሙ ያው ለዛ ጋር ማድረጌ አይደለም እና ደሞ የኔ የእንትን ምን አስተሳሰብ ምን እንደሆነ አላቅም እኮ ባንክ ቤት ምናምን ቡክ ከፍቼለት ምናምን ውሻው አይጃል ዳንጎቴ በቃ የሰራን እንግዲህ መብራት ጠፍቶ ነው የጨለመው እንቀጥላለን ባልን ላይት እንቀጥላለን በፊት ሲጀነጀኑ ከብዙ አርካይቪ ክርክርና መግደርደር ዋላ ሚሪንዳ ይምጣልን የሚሉ የዋሴቶች የትገብተው ነው አሁን የጃምቦ በርሜል የሚያስነቁ ማሽን ከማሽን ከሆንሴቶች የመጡብን እናንተ የዋሴቶች ምን ብንበድላችሁ ነው ለእነዚህ ወሮ በላዎች ጥላችሁን የጠፋችሁት ይህ ጥያቄ ኑልን እናመሰግናለን ውሎን አስተካክል አንተ ውሎን አስተካክል እንጂ ድሮም ነበሩ አሁንም አሉ ያው ውሎን ብቻ አንተ እግዚአብሔር ነው ያወጣኝ የማዘርን ስልክ ሰብሬባት ስማ አሁን አድገኝ እዚህ ማብቃል ነው እንጂ በፊት እንኳንም ልጆኛል ነው እንደ ድሮ ልጋ እንዲል ቆነጣኝ በቁኝ በቁንጥ ያልገለኝ እኛ ቤት አለ እኮ እሱ ነገር አሁን ድረስ ስቲል እኔ ስቲል በሰብር አትፈንዲት እንዲ ማጅራቲን ብለህ አባ እንዴንሽ ሰላም አንቺ እንዴንሽ ወሬ ነው ፒስ ነው እኔ ታርሙስ መልስ ብለውኝ እኮ አባክ በእኛ እኮ ድሮ ልጅ ይያለን ይሄ ቃስ ይሰብር ስላለው ይሄ ስላለው ቶርች ብዙ ቤት እንደዛ ነው እኛ ቤት አለ እኛ ቤት በቃ ምንም እንዲህ አይደለም እንደውም በቅርብ የሆነ የተፈጠረው ልንገር እሺ ዩናይትድ ጨዋታ ነበረው በቃ ከዛም ልጅ ልክ ጎል ሲገባበት ለሳቅ ያለሽ ደንፉይ ሲቪስ ቲቪውን ሰበርሹ ዱቄት ከዛ ወፍ ምንም አይደለም እኛ ቤት ይገዛል በጣም ቢኖራችሁ
دنيا لو حكي بوارو كلش وري زي لما يتلين وري غوربيت نو وري ادلم غوربيت اني كو ايتوبياوي ني يا ساو متسبسبلني ساو بطام اندمو حصانات قالو جا وسط تقاطلو بيونس نغرا الله كن وانتي بوارو كلشن لجوش ماكينا وسط لاش ازا ادكوت اندزا نو يادكوت دروس نبال بنيس نا يا يزمنو እኛ ብሾች እኮ ለወሬ ያለን ጥማት ይለያል። ልጁ ማወቂውም እኮ ነው። ልጅ ሆነን እቃ ተልከን የሆነ ነገር ተፈጥሮ ስናይ 2 ሰዓት 1 ሰዓት ቆይተን ሁሉም ሰው በቃ ወሬ መንገዱን ትቶ የሆነ ነገር ይፈጠር ቆሞ 24 ሰዓት በቃ አረ በቃ ግዴለው ተማሪ ወሰደው እግዚአብሔር እውነት ልሸኝ አረ እውነት በቅነት እውነት እውነት በቃ እውነት ተገላገልኩ አረ በስማ ተገላገልኩ ተገላገል ሰው ከናግራ ትኖራታል ይባ ትኖራታል ስሜንና በለን ሳታዲ ሳትወጣ እንደውም ከዚህ በኋላ መጥረጋይ ነው ማረግ ተኛለ ዘምብል ተኛለ ሂድና ደበይ እንደብል ምን አደረሰ አልጫ ዳንስ ስራ በፈጠርክ አስመታይ ቀድም አሰደብከኝ አሁን አስመታይ ምንም አይደለም እሺ 200 ብር ቀጥቷል ቆይ ዳንድ ቂጡ 200 ብር ይቆረጥ ካጃር ነው ስለተለፋው ቀልቆ ድሮ ቀረብ ንፍልፍሉ ደስ ይሉ ነበር አድሮ ማለት ይሄ እንግዲህ ስራ ፈልጋለሁ ብሎ 100 ፍልፍሉ አንድ አሻንጉሊ ዲስፕሌይ ተሆናል ልብስ ያው ለብሶ ጥቆማለ ተብሎ ነው ስራው ያን በስመ አብ ወደ በፍ ምን ነው የኪራይንም ሳረካት እኮ ተሰቃየች ህፃናት እኮ አፈሉ እኔ ቤተሰብ ያላችሁ ሁሉ አይመስለኝም አሁን የሾርት ቪዲዮ ተብሎ ተሰርቶ የተለቀቀ ነው ግን አላቅም አፍልተዋል ትምርት ቤት ውስጥ መናየው ደሞ ዩኒፎርም ተለብሶ ነው አፍልተዋል ወሪያው አይ እንጀራ ወይ እዚህ ከተወደደ ጠይፍ በዚህ በተወደደ ጠይፍ እንደዚህ አሁን አይ ፍቅር ብሎ ቤተሰቦች የዛሬ ቪዲዮ የተመለከታችሁትን ይመስል ነበር እንዴት ነበር አሳብ ስቴታችሁን ኮሜንት አድርጉ በቀጣይ ባር ቪዲዮ ተመልሼ እመጣለሁ እስከዛው ሰላሙን ጤናውን ብዙ ታድርጉ ይስጣችሁ ቻው